ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ግሎባላይዜሽን ኤንድ ሪጂናሊዝም ጀምረናል። ቀጣዩን ፓርት ይዘንላችሁ ቀርበናል። ከዛ በፊት ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። ቀጥታውን ወደ ትምህርታችን እናልፋለን። So the next part is globalization and its impacts on Africa የሚለውን በዚህ ቶፒክ እናያለን። Aspects that are unique to the present form of globalization are Americanization of the world, propagation of the universal paradigm for economic and political development, dominance of unilateralism as a way of conducting international relationship. Those are aspects that are unique to the present form of globalization. አሁን ላይ ያለንበት ግሎባላይዜሽን ዓለም አቀፋዊነት በዋናነት የሚገለጹባቸው ዩኒክ የሆኑ የተለዩ እነዚህ አሁን ያለንበትን ግሎባላይዜሽን ዓለም አቀፋዊነትን የሚገልጹ የመጀመሪያው አሜሪካናይዜሽን ኦፍ ዘ ወርልድ ዓለምን በአሜሪካ ስር ልክ የአሜሪካው ካልቸር እንዲስፋፋ የሚደረግ አይነት ስራ እየተሰራ እንደሆነ ያመለክታል። and the second one is propagation of universal paradigm for economic and political development. አሁን ላይ የወጡ ያሉ ዓለም አቀፍ የሆኑ ፓራዲግምስ ዓለም አቀፍ የሆነ በኢኮኖሚውም በፖለቲካ እድገቱም የሚያስኬድ ዩኒቨርሳል ፓራዲግም እየወጣ ነው። and dominance of unilateralism እየተስፋፋ የሚገኝበት ነው። በተለይ dominance of unilateralism ስንል ዶሚኔት የምታረገው ሀገር አሜሪካ እንደሆነች እየጠቆመልን ነው። ቢኮዝ ከላይ እንዳየነው አሜሪካናይዜሽን ኦፍ ዘ ወርልድ ያልነው ስላለ እንዲሁም ደግሞ ዩኒቨርሳል ፓራዲግሞች እየወጡ ነው። በኢኮኖሚው በፖለቲካ እድገቱም እነዚህ አሉ። እነዚህ ደግሞ ዩኒክ የሚያደርጋቸው አሁን ያልንበትን ዓለም አቀፋዊነት የሚገልጹ አስፔክትስ ናቸው። and ከዚሁ ተንተርሰን አሜሪካናይዜሽን ኦፍ ዘ ወርልድ ምን ማለት ነው ስንል እያንዳንዱን ነጥብ በዚህ ስር ያሉትን አንድ ባንድ እናያለን። an American influence on international issues and decision making እናያለን። በተለይ የአሜሪካውን ተጽዕኖ በዓለም አቀፍ ጉዳዮች ላይ ስላላት ሀገረ አሜሪካ በዓለም አቀፍ ጉዳይም ዓለም አቀፍ በሚተላለፉ ውሳኔዎችም ላይ ትልቅ ሚና ስላላት ቢኮዝ ኢኮኖሚካሊ በጣም ያደገች ሀገር ስለሆነች ዓለምን ኢንፍሉዌንስ በማድረግ ግሎባላይዜሽኑን ሞር አሜሪካናይዜሽን ወደ ማድረግ እየተካሄደ ያለበት ነው። ትራንስፎርሜሽን ኦፍ the international system from multipolar or bipolar system to imperial system under American hegemony. ስለዚህ በተለይ ዓለም አቀፍ ሲስተሞች በባይፖላር መልቲፖላር የሆኑ በብዙሃነት ያሉት አሜሪካናይዜሽን ኦፍ ዘ ወርልድ ሲመጣ ኢምፔሪያል ሲስተም እንዲኖር በአንድ ሀገር ቁጥጥር ስር እንዲሆን በተለይም ደግሞ በአሜሪካ እንዲሆን ሆኗል። እዚህ ላይ ስናነሳ ኢምፔሪያል ሲስተሙ አንደር ዘ አሜሪካን ሄጂሞኒ የሚሆነው the whole ግሎባል ሲስተሙ ነው። አጠቃላይ ዓለም አቀፋዊ ሆነው አንደር አሜሪካን ኮንትሮል ስር እንዲሆን ማድረግ ነው። አሜሪካናይዜሽን ኦፍ ዘ ወርልድ ዓለምን በአሜሪካ ቁጥጥር ስር ማድረግ የሚለውን ሐሳብ የያዘ ነው። a major consequence of this is the propagation of a universal paradigm for both economic and political development in the form of called Washington consensus. ስለዚህ በዋሽንግተን ተመካክረው ያወጡት ይሄን ደግሞ ይሳካበት መንገድ በተለይ the major consequence of Americanization of the world is
the propagation of universal paradigm ዓለም አቀፍ የሆነ ህጎች ሲወጡ ያለው ሁኔታ ወደዛ እንዲመራ ያደርገዋል። በተለይ የዋሽንግተን ስምምነት its main features are market force and liberal democracy without regard to the historical and cultural specificities of individual countries ዓለም አቀፋዊነትን ሙሉ ዓለም አቀፋዊነትን አሜሪካናዊነት አሜሪካ ቁጥጥር ስር እንዲሆን ሲያደርጉ በምን አይነት መንገድ ነው ሙሉ the whole worldን under the control under the imperial system of America ማድረግ የምንችለው ሚለውን በዋሽንግተን ተስማምተው የመከሩት ጉዳይ ምንድነው? በተለይ ይሄን የምናሳካበት መንገድ የገበያ ፎርሱና ማርኬት ፎርሱና ሊበራል ዴሞክራሲ ሚለውን እንደ መሳሪያ ተጠቅመን ስለ ሀገራቱ የፈለገው ሀገር ስላለው የካልቸር እና የታሪክ ጉዳይ ቦታ ሳይሰጡ ይሄን ማርኬት ፎርስ ኤንድ ሊበራል ዴሞክራሲን በመጠቀም the whole worldን አሜሪካናይዝድ የማድረግ ስራ ነው የሰሩት። በተለይ በዋሽንግተን የመከሩበት ጉዳይ ነው። homogenization of the world ሁሉንም አንድ ማድረግ homogen ማለት አንድ አይነት the same የሆነ of the world with the United States as the model and the standard by which all other countries are to be judged ስለዚህ የሆነ ስታንዳርድም አውጥተዋል በዛ ስር ሀገራቱን በሙሉ ሆሞጂናይዝድ ማድረግ አንደር ሞዴል ተጠቅመው ደግሞ እንደ ሞዴል አሜሪካን ዩናይትድ ስቴትስን በመጠቀም ማለት ነው። ሶ ያነሳን ያለነው ግሎባላይዜሽን ኤንድ ኢትስ ኢምፓክትስ ኦን አፍሪካ ከሚለው ስር ነው። ይሄ ታዲያ አፍሪካ ላይ ምን አይነት ተጽዕኖ ያመጣዋል የሚለውን ወደ በኋላ እናያለን። ሶ አፍሪካንስ position in the international system has been considerably weakened by the fact that it has been losing the race for economic development in general and human development in particular to other regions ስለዚህ የአፍሪካ ቦታ አፍሪካ ባለም አቀፍ ሲስተሙ ላይ ያላት ቦታ በጣም ትንሽ ነው። ይሄም የሆነበት ምክንያት አፍሪካ በተለይ ኢኮኖሚክ ዴቨሎፕመንቱን እያጣች መጣለች። በአጠቃላይ ስናይ በኢኮኖሚ ሁኔታ ነው። እንደ አሜሪካ በኢኮኖሚው ስትሮንግ ስላልሆነች እንደ ፓርቲኩላርሊ ስናይ ደግሞ የሰው ኃይሉም ከዚህ ሞር የተማረው ወደ ሌላ ሀገር እየሄደ የሰው ኃይሉም የተማረ ሰው ኃይል ስለሌላት ኢንተርናሽናል ሲስተሞች ላይ ያላት ፖዚሽን ዊከን እየሆነ መጥቷል። This poor performance by African countries accounts in part for the political and social instability and the rise of authoritarian regimes ስለዚህ ይሄ መኖሩ በተለይ በኢኮኖሚው አለማደጓ በሰው ኃይል አለማደጓ አፍሪካ ውስጥ ብዙ በፖለቲካና በሶሻል ግጭቶች እንዲኖሩ ኢንስታቢሊቲ አለመረጋጋት እርስ በርስ ግጭት እንዲኖርና አውቶሪታን የሆኑ ሪጅኖች መንግስታት እንዲነሱ ምክንያት ይሆናል በኢኮኖሚው አለማደጋችን። ከዚሁ ጋር ተያይዞ the cold war consequences in Africa ምንድነው ያመጣው? ኮልድ ዋር ቅድም ካነሳ ነው ከዛ በፊት አንዱ አፍሪካ ላይ ያመጣው ግሎባላይዜሽን በአፍሪካ ላይ ያመጣው ኢምፓክት አፍሪካ የራሷ ባህል አላት፣ የራሷ ትውፊት አላት፣ የራሷ ታሪክ አላት በየሀገራቱ ስናይ። ነገር ግን በዋሽንግተን የተመከረው ምክር ዓለምን በአሜሪካ ቁጥጥር ስር ማድረግ የሚለው በማርኬት ፎርሱም በሊበራል ዴሞክራሲውም እየተሰራበት ስላለ ይሄም አፍሪካ ላይ ተጽዕኖ አምጥቷል የሚለውን ይጠቅስልናል።
ቀጣይ the cold war consequences in Africa በተለይ ኮልድ ዋር ውጤቶች በአፍሪካ ላይ ምን አይነት ተጽዕኖ አመጡ እንዳደረሱ እናያለን። support of the two blocs to keep African countries in their respective camps resulted in emergence of authoritarian regimes. Most African countries the form of one party or military regimes with the end of the cold war በተለይ ኮንስኩዌንሱን ላይ ፎከስ ስላደረግን support has withdrawn by the major power for many African countries considered no longer for strategic importance ስለዚህ ኮንስኩዌንሶቹ የኮልድ ዋር አፍሪካ ላይ ያመጣው በተለያዩ ሜጀር ፓወሮች ለአፍሪካ ሳፖርት እንዲመጣ አድርገዋል ነገር ግን ስትራቴጂክ ኢምፖርታንስ አልነበረውም this has entailed an increase in the number of so-called failed states in Africa during the last 2 decades ይሄ ሳፖርት ምን አምጥቷል what the consequence of this cold war in Africa is the first one is በጣም እጅግ ብዙ የሆኑ ፌልድ ስቴቶች ምንላቸው ባለፉት 2-3 አስርት ዓመታት ውስጥ በአፍሪካ ላይ እንዲኖር ምክንያት ሆነዋል and it reduced Africans international negotiating power and its ability to maneuver in international system and worked against democracy and economic development in Africa. ስለዚህ በዋናነት what are the consequences of the cold war in Africa ብለን ስናይ የመጀመሪያው ብዛት ያላቸው because of ከሜጀር ፓወር ሳፖርት ይመጣ ነበር ይሄም ሳፖርቱ ምንም ስትራቴጂክ ጥቅም አልሰጠም ያመጣው ጉዳት ምንድነው ፌልድ ስቴት እንድነው ስቴቶች መንግስታት በራሳቸው እንዳይጠናከሩ እንደገና ደግሞ የአፍሪካ ኔጎሺዬቲንግ ፓወሯ እንዲቀንስ በዓለም አቀፍ ደረጃ ያላት እርስ በርስ ከሀገራት ጋር ያላት ኔጎሺዬቲንግ ፓወር እንዲወርድ እንዲሁም ደግሞ and the next one is specific impacts of globalization on Africa specifically ስናየው ለምሳሌ በፖለቲካው በኩል ዓለም አቀፋዊነት አፍሪካ ላይ ያመጣው ተጽዕኖ ምንድነው በፖለቲካው ሁኔታ ስንል ሀገራት ያላቸው ሶቨሬኒቲ እየተሸረሸረ መጥቷል ይሄም ማለት ኢሮዥን ኦፍ ሶቨሬኒቲ በዋናነት በኢኮኖሚውና በፋይናንሱ የተነሳ at the result of imposition of models, strategies and policies of development on African countries by International Monetary Fund, the World Bank and World Trade Organization በእነዚህ የሚመጡ imposed መደረጋቸው አፍሪካ በኢኮኖሚውም በፋይናንሱም በሌላው ላይ ዲፔንድ መሆኗ በቀጥታም በተዘዋዋሪም ሀገሪቷ የራሷ ሉዓላዊነት እንዲሸረሸር አርጎታል ይሄም በፖለቲካው አንግል ያመጣው ተጽዕኖ ነው በአፍሪካ ላይ and the second one is globalization has promoted greater respect for human rights and contributed to the development of African press which has opened African countries to far greater scrutiny than the past ስለዚህ አንድ ግሎባላይዜሽን ያመጣው ሌላው ምንድነው ጉዳቱንም እየተጠቀስን ነገር ግን ያመጣው የፕሬስ ነፃነት እንዲኖር አፍሪካ ላይ የሚዲያ ሁኔታና የሰብአዊ መብት እንዲከበር ሰብአዊ መብት ላይ የሚሰሩ ዓለም አቀፍ ተቋማትም ስላሉ በዚህ ረገድ ፖዚቲቭ ዌይ አበርክቷል ነገር ግን this positive development is negated by the fact that these principles of democratic governance and transparency
tend to be applied selectively and subjectively ይሄ መደረጋቸው ደግሞ በተለያየ መንገድ ተጽዕኖ አምጥቷል። ለምንድን ነው ተጽዕኖ ያመጣው? ይሄ የሚፈጸመው በተለይ ሁማን ራይት የሚከበረውና የፕሬስ ነፃነት እንዲኖር የሚደረገው ሰሌክቲቭሊ እና ሳብጀክቲቭሊ በሆነ ወይ ስለሆነ ነው። በተለይ ዓለም አቀፍ ሀገራት ሀገሪቷ የነሱን አይዲዮሎጂ ሁሉንም የምትቀበል ከሆነ ሳፖርት ታደርጋለች። እምቢ ለምትለው ሀገር ሴሌክቲቭ ሆና በተቃራኒው ስለምትሰራ ይሄን ኔጌት ያደርገዋል። ይሄን ፖዚቲቭ ይሰራሉም እንዳንል ሴሌክቲቭሊ ለራሳቸውም ጥቅም እያሉ ስለሚሰሩ so this is negative impact. And globalization for the most part does not facilitate the establishment of the economic conditions necessary for genuine democracy and good governance. ስለዚህ ለነዚህም የኢኮኖሚ ሁኔታም ለዴሞክራሲውም አስተዳደሩም ዴሞክራሲያዊ የሆነ አስተዳደር እንዲኖር አላደረገም globalization. And fragmentation of the national economies, polities, societies and cultures that are triggered by the globalization እነዚህ በተለይ የአንድ ሀገር ኢኮኖሚው የፖለቲካ ሁኔታ የሶሻል እና የባህል ሁኔታው ፍራግመንትድ የሆነ እየተለያየ መምጣቱ ይሄ በዋናነት በግሎባላይዜሽን የተነሳ የመጣ ነው። ይሄ weaken the national consciousness and cohesion ብሔራዊነት ላይም ተጽዕኖ አምጥቷል። ለምሳሌ fragmentation of the national economies this ስናይ አንዱ የሆነ ከአንድ ሀገርም የሆነ ወገን ይነሳና ሌላ አይዲዮሎጂ ያመጣል። ሴሌክቲቭሊ ከሌላ ሀገር ጋር ለመግባባት ጥረት ያደርጋል። ሶ ይሄም ብሔራዊነት ምንለው ላይ ተጽዕኖ አምጥቷል። ይሄም አንዱ የግሎባላይዜሽን ኢምፓክት ነው። and leading to social divisiveness and instability which in turn facilitate the emergence of authoritarian rule እንዲኖር አድርጓል። and one of the major positive impact ያመጣው ምንድነው? ፖዚቲቭ ስናየው ኢንፎርሜሽን ከአንድ ሀገር ወደ ሌላ ሀገር እንዲኖር አድርጓል። ሶ ኢንፎርሜሽን እንዲኖር አድርጓል። ኢንፎርሜሽን አሁንም እየተጠቀምንበት ነው። በራሱም ሌላ ጎንም አለው እንዳጠቃቀማችን። and among globalization negative impact on growth and consolidation of the democratic governance in Africa ያመጣው በዋናነት እንዳጠቃላይ ስናየው በአፍሪካ እድገት ላይ ያመጣው ኔጌቲቭ ተጽዕኖ ምንድነው? Globalization has often pressured African leaders to adopt policies and measures that are diametrically opposed to the feelings and sentiments of the vast majority of their people. አሁን እንዴት አርጓል? ይሄን ስናይ ግሎባላይዜሽን የአፍሪካ መሪዎች አፍሪካ ላይ ያመጣውን ተጽዕኖ ያያየን ነው። የሚወጡ ዓለም አቀፍ ህጎችና ፖሊሲዎች፣ መመሪያዎች፣ ደንቦች የአፍሪካ መሪዎች ያለምንም ማንገራገር እንዲቀበሏቸው ማድረጉ ፕሬዠርድ መሆኑ ያረጋቸዋል። ይሄ መመሪያዎችና ፖሊሲዎች የማጆሪቲ ኦፍ ፒፕል የህዝቡን ፊሊንግ እና የህዝቡን ፍላጎት ቃረን መሆኑ አንዱ ተጽዕኖ ነው። ለምሳሌ ሀገራት እርስ በርስ በሚፈራረሙበት ፖሊሲ የብዙሃንን ፊሊንግ ማይገልጽ ፖሊሲ ወጥቶ መሪዎች እንዲፈርሙም ፕሬዠርድ የሚደረግበት ሁኔታ አለ። ይሄ እንደ ማጆሪቲው ፒፕል የሚወሰን ይሆናል። ማጆሪቲው ካልተቀበለ መሪው የሚቀበልበት ሁኔታ ስለሌለ፣ ነገር ግን ይሄ ተጽዕኖ ራሱ መምጣቱ ከግሎባላይዜሽን
የመጣ ኢምፓክት ነው። and the second one is by defining basic and generally accepted principles of democratic governance in narrow terms, leaving little or no room for adapting them to different societies and cultures. Democracy takes on the image of something alien and imposed from the outside. በተለይ ደግሞ በማብራራት በመግለጽ ረገድ ዴሞክራቲክ ገቨርናንስ ቢለውን ተርም ዲፋይን በሚያደርጉበት መንገድ በተለይ አንዳንድ ካልቸሮችን ሊቭ የሚያደርጉበት ሁኔታ አለ፣ የሚተውበት ሁኔታ አለ፣ ቦታ ማይሰጡበት ሁኔታ አለ ለአንዳንድ ሶሳይቲ እና ለካልቸር ቢኮዝ ምን በሚል ተርም ብቻ ምን በሚል ፕሪንሲፕል ዴሞክራቲክ ገቨርናንስ በሚለው ጽንሰ ሀሳብ የሶሳይቲውን ካልቸር እና የሶሳይቲውን ሂስቶሪካል ባክግራውንድ ኔግሌክት የማድረግ ኦር ሊቪንግ ሊትል ኦር ኖ ሩም በማድረግ ቦታ ባለመስጠት የሚመጣው ተጽዕኖ ነው። በተለይ ዴሞክራሲ ቴክስ ኦን the image of something alien ዴሞክራሲ ራሱ በሆነ አላይን በሆነ ግንባር ኢሜጅ የተሳለና imposed from the outside እንዲሆን ማድረጉ አንዱ ተጽዕኖ ነው። support for the fundamental principles of democracy is thus undermined. Cynicism arises and the effort itself fails to develop roots in the country to which they are being artificially transplanted. ስለዚህ የሚወጡ ዴሞክራቲክ ገቨርናንስ የሚሉ መመሪያዎችን የሚያወጡት ፕሪንሲፕሎችን ዳይሬክትሊ ኮፒ ስለሚያደርጉ የሶሳይቲው ካልቸርን ያላማከለ ይሆናል። ሶስተኛው ግሎባላይዜሽን ሊድስ ቱ the development of anti-developmentalism እንዲሆን አድርጓል። እንዴት ነው እድገት እንዳይኖር ጸረ እድገት እንዲኖር የሚያደርገው? ጸረ እድገት እንዲሆን አለማደግ እንዲያድግ አድርጓል ግሎባላይዜሽን በምን by declaring the state irrelevant or marginal to the developmental effort. ስለዚህ welfare and other programs that are transferred from government to non-government organization that begin to replace government in the eyes of the people. As the result, government loses what little authority and legitimacy they have. ስለዚህ ይሄ በዋናነት እድገት እንዳይመጣ የሚያደርግበት የስቴት ለእድገቱ ለልማቱ ያለው ኤፈርት ያለው ኃይል ኢሪሊቨንት እንዲሆን ያደርጋል። ኢሪሊቨንት እንዲሆን በማድረግ ነው። ይህም በዋናነት የሚወጡ ፕሮግራሞች ከመንግስት ወደ ኤንጂኦዎች ሪፕሌስ ትራንስፈር መደረጉ መጨረሻ ላይ ገቨርንመንት የራሱንም አውቶሪቲ እንዲያጣ ያደርገዋል። and the fourth impact is by imposing economic specialization based on the needs and interest of the external force and with very little linkage among them, division within African countries are accentuated and the emergence of national consciousness. ስለዚህ በኢኮኖሚው ኢምፖዝ በማድረግ በአፍሪካን ሀገራት በሚፈልጉት ኒድስ ኤንድ በተለይ ኢምፖዝ የሚያደርጉት ኢኮኖሚክ ስፔሻላይዜሽንን በኤክስተርናል ፎርስ ነው። በውጭ ሀገራት በኢኮኖሚው ኢምፖዝ እንዲያደርጉ በማድረግ እና በጣም ሊትል ሊንኬጅ እንዲኖራቸው and division within African country እንዲኖር በማድረግ መለያየት እንዲኖር በማድረግ አፍሪካን በእነሱ ቁጥጥር ስር ለማድረግ የሚያደርጉት ጥረት አለ። ይሄም አንዱ ግሎባላይዜሽን ያመጣው ሰበብ ነው። and economic specialization imposed on African countries make rapid and sustainable growth and development impossible. ስለዚህ ይሄ መኖሩ በኢኮኖሚው አፍሪካ ጥገኛ መሆኗ አፍሪካ ላይ የሚፈለገው አይነት እድገት እንዳይታሰብ እንዳይመጣ አድርጎታል። ስለዚህ ኮንፍሊክት ኦቨር
distribution of limited gain realized from globalization became more acute and politicized ስለዚህ ከዛም የሚገኘው ከውጭ ሀገር የሚገኘውን ትንሽዬ ጥቅም ለእሷንም ዲስትሪቢዩሽን ላይ ጀስቲስ ስለማይኖር ለእርስ በርስ ግጭት ነው መንስኤ የሚሆነን ይሄም የግሎባላይዜሽን ተጽዕኖ ነው globalization by insisting on African countries opening their economies to foreign goods and entrepreneurs limits the ability of African government to take proactive and conscious measures to facilitate the emergence of an indigenous entrepreneurial classes በተለይ ይሄ በዋናነት የሚገልጸው የተማሩ ኃይል የሚፈጥረው ኃይል ስራ የሚፈጥረው ኃይል ራሱ ስራ የሚፈጥር ገቨርንመንት ጀነሬሽን እየቀነሰ ስላለ ይሄም ኢንተርፕረነርሺፕ ላይ ተጽዕኖ አምጥቷል ፋይናሊ የምናየው በመጨረሻም economic and social stagnation has also triggered a substantial brain drain from the Africa further weakening the ability of African countries to manage their economies efficiently and effectively ስለዚህ ይሄ ብሬን ድሬን መኖሩ የተማረ ኃይል ከዚህ ሀገር ወደ ሌላ ወደ ውጭ ሀገር መሄዱ መወሰዱ አፍሪካ የራሷን ኢኮኖሚ ማኔጅ እንዳታደርግ አድክሟታል ዊከን አርጓታል African countries loosen their cultural identity ያጥመቷል በግሎባላይዜሽን የተነሳ ስለዚህ በዋናነት እነዚህን አንስተናል overall the negative consequences of globalization on Africa far outweigh their positive impact ከዚህ ውጪ ፖዚቲቭም አለው ነገር ግን ያመጣው ኔጌቲቭ ኢምፓክት አይተናል በዋናነት በካልቸር አይደንቲቲ ላይ በብሬን ድሬን ያነሳናቸው ነጥቦች ናቸው በቀጣይ ኢትዮጵያ ኢን ግሎባላይዝድ ወርልድ ሚለውን ጀምረን ቀጣይ እናያለን ለዛሬ በዚህ በቃናል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ሰላማችሁ ይብዛ ቻው ቻው